ይህ ዜና በቀጥታ የሚተላለፍላችሁ ከአማራ ሚዲያ ኮርፖሬሽን አሚኮ ነው። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ሳምራዊት ሙልጌታ ተዘጋጅታ እዚህ ስቱዲዮ እየጠበቀችን ትገኛለች። ሳምራዊት መልካም ቆይታ ይሆናል። አመሰግናለሁ ተሾመ። አብረን ቆይ ተመልካቾች። በአማራ ክልል ማዕድንን አማራጭ የኢንቨስትመንት ዘርፍ ለማድረግ የማዕድን ሀብት ጥናት በማካሄድ ላይ መሆኑን የአማራ ክልል የማዕድን ሀብት ቢሮ ገለጸ። የባህር ዳር ዩኒቨርሲቲ በአማራ ክልል 3 ወረዳዎች ያካሄደውን የማዕድን ጥናት ለክልሉ ማዕድን ቢሮ አስረክቧል። ባለሀብቶች በተጠኑት አካባቢዎች በማልማት የድርሻቸውን እንዲወጡ ምክረ ሀሳብ ቀርቧል። ተመስገን ዳረጎት በዝርዝር ይነግረናል። የአማራ ክልል ማዕድን ሀብት ቢሮ በቦረና ናርጅና ውጋና ነፍሴ ሳር ምድር ወረዳ በሚገኙ አካባቢዎች ያለውን የማዕድን ሀብት ለማስጠናት ለባህር ዳር ዩኒቨርሲቲ ላለፉት ዓመታት ውል ሰጥቶ ቆይቷል። የባህር ዳር ዩኒቨርሲቲ የሥነ ምህድር ሳይንስ ትምህርት ቤትም ያካሄደውን ጥናት ለክልሉ ማዕድን ቢሮ አስረክቧል። የባህር ዳር ዩኒቨርሲቲ ባካሄደው ጥናት በአባይ ሸለቆ ዳርቻ በሚገኙ 3 ወረዳዎች በ1800 ስኩዌር ኪሎ ሜትር ስፋት ቦታ ተወስዶ በተጠና ናሙና ለሲሚንቶና ለብረት ፋብሪካ ግብዓት የሚያገለግል መጠነ ሰፊ ማዕድን ከመገኘቱ በተጨማሪ በርካታ የከበሩ ማዕድናት መኖራቸው በጥናት ተረጋግጧል ብሏል። ለሲሚንቶ ፋብሪካ የሚሆን ግብዓት ያለው ነው። ላይምስቶን፣ ጂፕሰም እና የመሳሰሉት ማዕድናቶች ነው ፎከስ አድርገን የተነሳን የነበረው። በሂደት ግን ሞር ጥናቱ እየተደረገ ያለ ተጨማሪ ማዕድኖችን ለማወቅ ችለናል። ለምሳሌ የብረት ማዕድን በጥሩ መጠን በአካባቢው እንደሚገኝ ሪዘርቡን ወይም መጠኑን ካልኩሌት ለማድረግ ሞክረናል። እንዲሁም በተጨማሪ ለተለያዩ ጌጣጌጦች የሚሆኑ ማዕድኖቶችን መለየት ችለናል። የጥናቱ ውጤት የክልሉ መንግስት ባለሀብቶችን ለመሳብ ከማገዙ በላይ ባለሀብቶች ማዕድን ለማስጠናት የሚያወጡትን ወጪ የሚቀንስ በመሆኑ ባለሀብቶች በአካባቢው ገብተው ለማልማት የሚያግዝ መሆኑንም የባህር ዳር ዩኒቨርሲቲ ያምናል። ይህንን የጥናት ዶክመንት በማስተዋወቅ በሚዲያ በማስተዋወቅ ኢንቨስተሮችን መሳብና ክልሉ ላይ እንዲለማ ማድረግ ያስፈልጋል ማለት ነው። በሚፈለገው መጠን ኳሊቲ የሆነ ማዕድን እዚህ ጋር አለ ብለን መናገር ካልቻል ኢንቨስተሩ ደፍሮ አይገባም። ምክንያቱም ሊከስር ይችላል ከአዋጭነት አንጻር። አሁን ግን ያንን ሪስክ ቀንሷል። ቢያንስ በጥሩ ኳሊቲ በጥሩ መጠን የሚሆን ግብአት አለ ነው እያልን ያለ ነው እኛ። ስለዚህ ያለምንም ስጋት ማንኛውም ኢንቨስት ለማድረግ የሚፈልግ አካል ኤሪያው ላይ ገብቶ በሲሜንት ፋክተሪ በዋናነት መሰማራት ይችላል። መካነ ሰላም አካባቢ እንዲያውም በአካባቢው ገበሬዎች አፈሩን እየወሰዱ እያቀለጡ እንዲያውም ብረት ማረሻ ይሰራሉ። በነገራችን ላይ ማረሻ ሁሉ ይሰራሉ አፈሩን እያቀለጡ። ስለዚህ በጥሩ አቅም ላይ ያለ የአይረን ክምችት እንዳለ ነው የሚያሳየው። የአማራ ክልል በርካታ የማዕድን ሀብት ቢኖረውም በአግባቡ ተጠንቶ ተገቢ ሰነድ የተዘጋጀለት አይደለም። በቅርቡ ግን በክልሉ ከሚገኙ ዩኒቨርሲቲዎችና ሌሎች ተቋማት ጋር በመቀናጀት ጥናቶች በመካሄድ ላይ መሆናቸው ተገልጿል። የማዕድን ሀብት ልማታችን በጥናት ደረጃ አጠቃላይ ከቆዳ ስፋቱና ከጸጋዎች ይኖሩታል ከሚባለው አኳያ ሲታይ ብዙም ሂደናል ማለት አንችልም። እስካሁን ድረስ ወደ 21000 ካሬ ኪሎ ሜትር ስኩዌር ወይም ደግሞ የቆዳ ስፋቱን 13% አካባቢ የሚሸፍን ጥናት ነው የተከናወነው። ነገር ግን በዚህ ጥናት ውስጥ በክልላችን በአምስት ዘርፍ የሚከፈሉ 35 አይነት ማዕድናት እንዳሉን ማረጋገጥ ችለናል ማለት ነው። የአማራ ክልል የማዕድን ሀብት ቢሮ በክልሉ ያለውን የማዕድን ሀብት አማራጭ ኢንቨስትመንት ዘርፍ ለማድረግ ለባለ ሀብቶች ፈቃድ የመስጠት ስራ እያከናወነ ቢሆንም ተገቢው ደረጃ ላይ አለመድረሱን ገልጿል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬ ዕለት የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃው እንደሚከተለው ይቀርባል።
ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ ኬንያ ከጨርቃ ጨርቅና አልባሳት ኢንዱስትሪው የምታገኘውን ገቢ ለማሳደግና የዘርፉን ምርታማነት ለመጨመር በሺዎች የሚቆጠሩ የኬንያ ወጣቶች ስልጠና የሚወስዱበትን መርሃ ግብር ይፋ አድርጋለች። ስልጠናው ክህሎት ለማሻሻል ትኩረት ያደረገ ነውም ተብሏል። ዘገባው የኬቢሲ ነው። ኪሩቤል ተሾመ እንደሚከተለው ያቀርባል። ከአውሮፓውያኑ 2021 መስከረም ወር ጀምሮ በዘጠኝ ወራት ውስጥ የጨርቃ ጨርቅ ምርቶችን ወደ ውጭ ሀገራት በመላክ ያገኘችው ገቢ ካለፈው ዓመት ጋር ሲነጻጸር በ31.1% እድገት የታየበት ነው። በዚህ ጊዜ የኬንያ ጨርቃ ጨርቅና የአልባሳት ኢንዱስትሪው በዓመት ውስጥ ለሚገኘው ሀብት እያበረከተ ያለው አስተዋጽኦ 0.6% ነው። ከዘርፉ የሚገኘውን ገቢ ለማሳደግ መንግስት ከሀገሪቱ ብሔራዊ ኢንዱስትሪ ስልጠና ተቋም ጋር በመተባበር በሺዎች የሚቆጠሩ ወጣቶች የክህሎት አቅማቸውን የሚያሳድጉበትን የስልጠና መርሃ ግብር ዘርግቷል። ኢንዱስትሪው ተወዳዳሪነቱ እንዲያድግም ነው ስልጠናው የሚሰጠው። በኬንያ የአምራች ዘርፍ ወይም ኢንዱስትሪ ማስፋፊያ እና ንግድ ሚኒስቴር ውስጥ አስተዳደራዊ ዳይሬክተር ጆሴፍ ቡሉት በገበያዎች ውስጥ ላለው ውድድር የምርቶቻችሁን ጥራት ማሻሻል ያስፈልጋችኋል። ኢምፕሩቭ ዮር ኳሊቲ። የኬንያ ቴክኒካል ስልጠና ተቋም ዋና ስራ አስኪያጅ ፊስቱስ ሙሲዩኪ ጥቂት ክህሎቶች አሏችሁ እያልን ያለ ነው ክህሎት ማሻሻል ነው። ስለዚህ በመሰረታዊነት የበለጠ ስልጠና ያሻኛል ብላችሁ ባሰባችሁባቸው የስራ መስኮች ትኩረት የምናደርግ ነው የሚሆነው። ብሔራዊ ኢንዱስትሪ ስልጠና ባለስልጣን ከኬንያ ጨርቃ ጨርቅ ስልጠና ተቋም ጋር በመሆን ከዚህ በፊት ስልጠና ሰጥቷል። ስልጠናው ለጥቃቅን አነስተኛና መካከለኛ የጨርቃ ጨርቅና የአልባሳት አምራቾች በሀገሪቱ በኡሁሩና ጀሪቾ ገበያዎች ተወዳዳሪነትን በማሳደግ በኩል ያመጣው ለውጥ ማብራሪያ ያስፈልገዋል ነው የተባለው። በዚህ ስልጠና መርሃ ግብር በጥናት የተገኙ ክፍተቶችን ለይቶ ለመውጣት ጋስቢ ኢስት አፍሪካ ከብሔራዊ ኢንዱስትሪ ባለስልጣን ጋር በመቀናጀት የሶስት ሳምንታት ስልጠና መርሃ ግብር ለአርባ ባለሙያዎችም ይሰጣል። የኬንያ የኢንዱስትሪና ንግድ ሚኒስቴር አስተዳደራዊ ዳይሬክተር ጆሴፍ ቡሉት ስልጠናው በጨርቃ ጨርቅ መስክ ምርታማነትን ያሳድጋል። እሳቸው የተወከሉበት ሚኒስቴር መስሪያ ቤትም እንደ ባንክና መድን ድርጅት ባሉ የፋይናንስ አገልግሎት ሰጪ ተቋማት አማካኝነት ድጋፉን እንደሚያደርግ አረጋግጧል። በዚህ መርሃ ግብር ስልጠናውን ከወሰዱ በኋላ ምን ይሰራሉ የሚለውን በማወቅ እየደገፍን ነው። ስለዚህ ትስስሮች እንዲኖራቸው ማስቻል ነው። በተለይ በፋይናንስ they can have linkages especially on finance። የሶስት ሳምንቱ ስልጠና 6000 አሜሪካ ዶላር የሚጠጋ ገንዘብ ወጪ ያስወጣል። እቅዶቹም ከናይሮቢ ውጪ ወደ ታች በመውረድ ተጨማሪ ሀገሪቱ ክፍሎች ተጠቃሚነቱን እንዲያገኙ ማስቻል ነው።